በአንድነት በመስራት ነው እቺ ሀገር የምንገነባው። ሚዲያዎቹ ግን የተሰራውን የታቀደውን ብቻ አይደለም እንዲሆን የሚፈልገውን ጭምር ነው ይነግሩን እንዲሆን የሚፈልገው። እንደምታውቁት ሌላው ዓለም አሜሪካን የሚያቃት በሁለት ተቋማት ነው። አንድ በኩል መንግስት አለ ዋይት ሃውስ የሚባለው፣ በሌላ በኩል ደግሞ ወታደሩ አለ ፔንታገን የሚባለው። እነዚህ ሁለቱ ናቸው ወደ ሌላው ዓለም ሄደው ብዙ ነገር የሚሰሩት። ሌላው አብዛኛው ለዛ አከባቢ ተፈጠረ። ግን ብዙ ሰው እነዚህ ሁለቱን አይደለም የሚያቃቸው፣ ከዛ ይልቅ ሌሎቹን ሁለት ተቋማት ነው የሚያቃቸው። እነዛ ሌሎቹ ሁለት ተቋማት እንደማን ናቸው? ሚዲያዎቹና የፊልም ካምፓኒዎች። የአሜሪካ ዲሞክራሲ ስርዓት በጣም ዘመናዊ ነውና እንድንከተለው ያስባለን እኮ ፊልሙና ሚዲያው ነው እንጂ የአሜሪካ ዲሞክራሲ ምን ያህል መልከጥፉ እንደሆነ እኮ በደንብ አይተናል በማየት በቻልንበት ጊዜ። ስለዚህ ሚዲያው ነው ትልቁ ሚና የሚጫወተው። በአማራ ሚዲያ ኮርፖሬሽን የሚተላለፉ ነገሮች እና በኦቢኤን የሚተላለፉ ነገሮች መካከል ሰው ይሄ ኦቢኤን ነው ወይስ ይሄ የአማራ ሚዲያ ነው ብሎ እስኪጠፋበት ድረስ መድረስ ይችላል። ማን ነው እያስተላለፈ ያለው ብሎ እስኪጠፋበት ድረስ ማለት ነው። እነዚህ ሁለቱ ቋንቋዎች አማርኛና ኦሮምኛ በሁለቱም ቦታዎች እንደ ልብ የሚናገር እና አንድን የጎጃም ሰው ከአንድን የወለጋ ሰው ለመለየት ቋንቋውን እስከማንጠቀምበት ድረስ፣ አንድን የጎንደር ሰው ከአንድን የባሌ ሰው ለመለየት ቋንቋውን እስከማንጠቀምበት ማድረስ መቻል አለበት። ያ ነው የሚጠቅመን። ባለ ብዙ ሀብት፣ ባለ ብዙ ቋንቋ፣ ባለ ብዙ እሴት፣ ባለ ብዙ ባህል የሆነ ማህበረሰብ ነው መገንባት መቻል ያለብን። ከኦሮሚያ ክልል በላይ ኦቢኤን፣ ከአማራ ክልል በላይ አሚኮ ትልቁ ሚና ይጫወታሉ። ሚዲያዎቹ ካልተባበሩ፣ ቢሮዎቹ እንኳ ቢተባበሩ፣ ሚዲያዎቹን ስለሆነ ልጆቻችን የሚያዩት መተባበራቸውን በምን ያውቃሉ? አብሮ መስራታቸውን በምን ያውቃሉ? በጋራ ለአንዲት ሀገር እየገነቡ መሆኑን በምን ያውቃሉ? የባሌ ገበሬ ደባርቅ ቢሄድ እኩል እርሻ ነው የሚያርሰው። ያው ቀንበር ነው፣ ያው ሞፈር ነው፣ ያው በሬ ነው። ምናልባት በለበሬዎቹ የሚዘፍነው ዘፈን ይለይ ካልሆነ እሱም ቢሆን የቋንቋ ልዩነት ይሆናል እንጂ ያው በሬውን የሚያመሰግን ነው፣ ሌላ ዘፈን አይዘፍን። አንድን የደባርቅ ገበሬ ባሌ ራስ ብትሉት ምንም ደቂቃ አይፈጅበትም፣ ወዲያው ሞፈሩና ቀንበሩን ለማገናኘትና በሬውን ለመጥመድ። ያው ነው፣ ተመሳሳይ ምርት ነው የሚያመሩት። ስለዚህ ለዚህ ገበሬ ድረሱለት። ይህንን እንሻገር ስንል ይህንን መሀል ላይ የያዘውን አውቃለሁ የሚለውን ሰው እንሻገረውና ገበሬውን እናገኘው፣ እናቶቻችንን እናገኝ፣ ነጋዴውን እናገኝ፣ ጎጆ ቤቱ ወደ ቆርቆሮ ቤት እንዲቀየርለት፣ በሬው ወደ ትራክተር እንዲቀየርለት፣ ተመሳሳይ ጥያቄ ያላቸውን ህዝቦች ለማግኘት እንሞክር። እንደዛ ከሆነ ኢትዮጵያ ያላትን ሀብት ይዛ ያላትን እድል ይዛ የመልማትን ጸጋ ይዛ ትልቅ ማትሆንበት ምክንያት የለም።